የኢትዮጵያ መንግስት የውጭ ኩባንያዎች በቴሌኮም ስራ እንዲወዳደሩ የጨረታ ሰነድ ማስገቢያውን ቀን ዛሬ ረፋድ ላይ አጠናቋል የጊዜ ገደቡ በሲጠናቀቅም ተወዳዳሪዎች ሁለት የስመ ጽር የቴሌኮም ኩባንያዎች ጥምረቶች መሆናቸውም ተረጋግጧል በዚህም የመጀመሪያው ኩባንያ ሌሎች ኩባንያዎችን በስሩ የያዘው የኤምቲኤን ግሩፕ ሲሆን ሁለተኛውም እንዲሁ ሌሎች ኩባንያዎችን የያዘው ቮዳፎን የተባለው የግዙፍ ኩባንያዎች ጥምረት ነውም ተብሏል የገንዘብ ሚኒስቴር አማካሪው ዶክተር ብሩክ ታየን ጠቅሰው ልዩ ልዩ የመገናኛ ብዙሀን እንደዘገቡት አሁን ተወዳዳሪ ሆነው የቀረቡት ሁለቱ የኩባንያ ጥምረቶች ጥራት ያለው አገልግሎት በመስጠት የሚታወቁ ናቸው ሁለቱም ኩባንያዎች መስራታቸውን የሚናገሩት ዶክተር ብሩክታዬ ከሁለቱ አንዳቸው ጨረታውን ያሸንፋሉ ብለዋል የኢትዮጵያ መንግስት ቴክኒካዊ የጨረታውን ክፍል ካየ በኋላ የጨረታው የፋይናንስ ክፍሉን ለመፈተሽ ጥቂት ሳምንታት ይወስዱበታል ማለታቸውም ነው የተነገረው መንግስት የበለጠ ኢንቨስትመንትን ለመሳብ ባለው ፍላጎት አሁን የቴሌኮም አገልግሎቱ ለውጭ ኩባንያዎች የሚሰጠው በሁሉም ዘርፍ ይሆናል ማለታቸውም ተጠቅሷል ከኩባንያዎቹ መካከል ተቀማጭነቱ በኬንያ እና ከቮዳ ኮም ኩባንያዎች ጋር የተባበረው ሳፋሪኮም በዚህ ጨረታ እንደሚሳተፍ ከሳምንታት በፊት አስታውቆ ነበረ ኢትዮጵያ በኮቪድ-19 ቫይረስ በተያዙ ሙማን ብዛት በአፍሪካ ካሉ አምስት ሀገራት አንዷ መሆኗን ሲዲሲ አፍሪካ ወይም የአፍሪካ በሽታዎች መከላከልና መቆጣጠር ማዕከል በሪፖርቱ አመልክቷል ማዕከሉ በሀጉሪቱ ወደ 45 ሚሊየን ገደማ የሚሆኑ ሰዎች በቫይረሱ ተይዘዋል ያለ ሲሆን በዚህም 119875 ሰዎች ህይወታቸውን ማጣታቸውንም ጠቁሟል ከኢትዮጵያ በተጨማሪም ደቡብ አፍሪካ ሞሮኮ ቱኒዚያ ና ግብጽ ከፍተኛ የሙማን ቁጥር ያለባቸው ሀገራት መሆናቸውን የሆማ ማዕከል ጠቁሟል ከዚሁ ጋር በተያዘ ሌላ ዜና ደግሞ ሁለተኛውን ዙር የኮሮና የክትባት መርሃ ግብር ለማስጀመር 55 ሚሊዮን የክትባት ዶዝ ከለጋሽ ሀገራት ለማስገባት እየሰራ መሆኑን የጤና ሚኒስቴር ተናግሯል ሚኒስቴሩ እንዳለው በኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ፍቃድ የተሰጣቸው አስትራዜኔካ ና የሳይኖፋርም ፋርም ክትባቶችን በማስገባት ክትባት በመስጣት ላይ መሆኑን ጠቁሞ ቅድሜ የሚሰጣቸው ብረተሰብ ክፍሎች ክትባቱን ሲያገኙ የጤና ሚኒስቴር በቅርቡ ይፋ ባደረገው መረጃ መሰረትም እስካሁን ከ47 በላይ ዜጎች ክትባቱን ወስደዋል ተገልጿል እስካሁን ባለው የክትባት ሂደት በዕድሜ ከፍ ባለው የህብረተሰብ ክፍል በኩል የመከተብ ፍላጎት ቢኖርም አንዳንድ የተዛቡ ግንዛቤዎች በክትባቱ ሂደት ላይ አሉታዊ ጫና እየፈጠሩ ነውም ተብሏል ተጨማሪ ሰዎችን ለመከተብ እስከ ህዳር 2014 ዓም ድረስ 20 ሚሊዮን ክትባት ወደ ኢትዮጵያ የማስገባት እቅድ ተይዞ እየተሰራ መሆኑንም የጤና ሚኒስቴር አስታውቋል ሲል የዘገበው ኢዜአ ነው ኮሮናን ከተመለከቱ መረጃዎች ወጣ ስንል ከፌዴራል ፖሊስ ወንጀል መከላከል ጋር በጋራ በተደረገ ማጣራት ሀሰተኛ ሰነድን ተጠቅሞ ብዛቱ 18640 የሆነ የእጅ ገጀራ በአራት ባለ 20 ጫማ ኮንቴነሮች ከቻይና ተጭኖ ሞጆ ጉምሩክ ተጓጉዞ ከደረሰ በኋላ መያዙን የገቢዎች ሚኒስቴር አስታውቋል ጭነቱ በዲክላራሲዮን ቁጥር ተመዝግቦ ወደ ሀገር ውስጥ እንዲገባ ከፌዴራል ፖሊስ የተፈቀደለት በማስመሰል ሀሰተኛ ሰነድ አዘጋጅቶ ለገቢ ቃ ወጣት የሰነድ መርማሪው አቅርቦ ሰነዱ ተመርምሮ ከ77 ሚሊዮን ብር በላይ ቀረጥና ታክስ ከተከፈለ በኋላ መለቀቁንም ሚኒስቴሩ ገልጿል በኋላ ላይ ግን በከጉምሩክ ኮሚሽን ና በፌዴራል ፖሊስ ለሞጆ የወንጀል ምርመራ ማስበበረ ጽፈት ቤት ኢንቴልጀንስ በኩል ክትትል ተደርጎ የቀረበው ሰነድ ሲጣራ ሀሰተኛና ወደ ሀገር ውስጥ እንዲገባ ከፌዴራል ፖሊስ ፈቃድ ያልተሰጠው በመሆኑ በመረጋገጡ መያዙ ተነግሯል ከዚህ በተጨማሪም በጉምሩክ ኮሚሽን ሰራተኛ የእጅ ገጀራው ተገቢውን የጉምሩክ ስነ በመፈጸም እንዲስተናገድ የሚገልጽ ሀሰተኛ ሰነድ በማዘጋጀት ለማውጣት እንደተሞከረ የገለጸው ሚኒስቴሩ በሞጆ የወንጀል ምርመራ ማስተባበሪያ ጽፈት ቤት በተደረገ ክትትል ባለቤት ና ትራንዚተሩ ተይዘው ጉዳዩ በምርመራ ላይ ይገኛልም ተብሏል በማህበራዊ ሚዲያ ገጾች በጉምሩክ ኮሚሽን በአለሙያ እቃው እንዲወጣ የተፈቀደበት ደብዳቤ በማስመሰል ና ሀሰተኛ የደብዳቤ ፎቶ በመጠቀም አስመጪው ህጋዊ እንደሆነ ተደርጎ የሚሰራጨው መረጃ ሀሰተኛ መሆኑንም ሚኒስቴሩ አስታውቋል መረጃውን ያገኘ ነው ከገቢዎች ሚኒስቴር የማህበራዊ የትስስር ገጽ ነው የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫ ጉን ማዕቀፎች በአይነ ስውራን ዘንድ ተደራሽ ለማድረግ ያሳተማቸውን ብሬሎች በአካል ጉዳተኞች የመራጮች ትምህርትና በታዛቢነት ለተሰማሩ ለሲቪል ማህበራት መስጠት መጀመሩን አስታውቋል ቦርዱ እንደገና ከተቋቋመበት ጊዜ አንስቶ የአካል ጉዳተኞችና የስርዓተ ፆታ አካታችነትን በተመለከተ በትኩረት እየሰራ እንደሚገኝ ገልጾ ብሬሎችን ከመስጠት በተጨማሪ በታዛቢነት ለተሰማሩ ሲቪል ማህበራት በምርጫ ጣቢያዎች ሀገሮች ውስጥ ለሚኖራቸው ህጋዊ እንቅስቃሴ እውቅና የሚያስገኝላቸውን ባጅ እየሰጠ እንደሚገኝ ነው ያስታወቀው ከኢትዮጵያ ብሔራዊ ምርጫ ቦርድ ጋር በተገናኘ ሌላ መረጃ ደግሞ ከመራጮች መዝገባ ጋር ተያይዞ የሚነሱ የተለያዩ ችግሮችን ለመፍታት እንዲያስችል ና በመራጮች ምዝገባ ወቅት ያጋጠሙ ችግሮችና ጥያቄዎችን ለመፍታት ብሎም ደግሞ ምላሽ ለመስጠት መዘጋጀቱን አስታውቋል በቦርዱ የማህበራዊ ትስስር ገጽ መልእክት መላኪያ በኩል ወይም ደግሞ በማህበራዊ ሚዲያ ሃሽታግ ኤስኬኤንኢቢኢ በሚል ታግ በማድረግ ማንኛ ማንኛውንም ከመራጮች መስገባ ጋር የተያዙ ጥያቄዎችን ማንሳት እንደሚቻል ና ቦርዱም ጥያቄዎቹን ለመመለስ ዝግጁ መሆኑን በይፋዊ የማህበራዊ ትስስር ገጹ ላይ አስታውቋል